የህወሓት ጁንታ ቡድን በኢኮኖሚው ዘርፍ በክልሎች መካከል ግንኙነት እንዳይኖር ከመስራቱም በላይ በዜጎች ላይ ፈጽማቸው የነበሩ ኢሰብአዊ ድርጊቶች ለዓለም አቀፉ ማህበረሰብ ይፋ እንዳይሆኑ ከፍተኛ ጥረት ማድረጉን ምሁራን ተናገሩ። ከኢዜአ ጋር ቆይታ የነበራቸው አንጋፋው ፖለቲከኛ አንዳርጋቸው ጽጌና የህግና የታሪክ ምሁሩ ዶክተር አልማው ክፍሌ እንዳሉት ጁንታው የህወሓት ቡድን በስልጣን ላይ በነበረባቸው ዓመታት ዜጎች በኢኮኖሚው ዘርፍ ግንኙነት እንዳይኖራቸው ሲሰራ ቆይቷል። አንድ ሀገር ኢኮኖሚ በሁሉም ሀገሮች ላይ ከተመለከት እርስ በርሳቸው የሚደጋገፉ የኢኮኖሚ ክፍፍል የሚባል ነገር አለው። አንዱ አካባቢ የሚያመርተውን ሌላው አካባቢ ማምረት የማይችለውን እየተቀያየሩ እየተገበያዩ ነው የሚሄዱት ያለው። ወያኔ ግን ለማድረግ የሞከረው ያለው ሁሉንም ክልሎች ከሌላ ክልል በሌላ ክልል ምርት ላይ ዲፐንድ እንዳያደርጉ፣ ከሌላ ክልል የሚመረት ነገር መግዛት እንዳይችሉ ወይም እንዳይተሳሰሩ በመግዛትና በመለዋወጥ ሁሉም ክልል የራሱን የሆነ የተዘጋ ኢኮኖሚ እንዲፈጥር ነው። የኢኮኖሚ መዋቅሩ የተበላሸ የኢኮኖሚ መዋቅር ነው። ተደራሽነት ያለው ፍትሐዊ አሰራር ያለው ለሌላው ዳቦ የሚያካፍል የኢኮኖሚ ስርዓት አልነበረ ነው። ጥቂት ሰዎች ገንዘቡንም ሆነ መዋቅሩን ቆንጥጠው ይዘው ለግል ጥቅማቸው፣ ለግል ዝናቸው፣ ለቡድን የሚሰራ ስርዓት የነበረ ተቋም በፍጹም የፈረሰበት ስርዓት ነው። የህግ የበላይነት የጠፋበት ነበር። ህገ መንግስት የሚባል ነገር ጨርሶ ህወሓቶች አያውቁት እንኳን ሊያከብሩትና ህገ መንግስቱ ራሱ አንብቦ የሚያውቁ አንድም የሚያብራራለ ሰው አታገኙም። የተወሰኑ ሰዎች ናቸው ህገ መንግስት እውቀትም ያላቸው። ጁንታው ጥናት ላይ ባልተመሰረተው እንቅስቃሴ በሁሉም የሀገሪቱ አካባቢዎች ላይ ዜጎች አንድ አይነት ምርት የሚያመርቱበትን ሁኔታ በመፍጠር ክልሎች ከክልሎች እንዳይገናኙ የመነጣጠል ስራ መስራቱን ነው ያመለከቱት። ከዚህም ባለፈ በፋይናንስ ዘርፉ በብሔር የተደራጁ ባንኮችን በመፍጠርና እርስ በርሱ የተጠላለፈ ኢኮኖሚ በመገንባት አገር የሚከፋፍልና የሚያፈርስ ስራ መስራቱም ሌላው የቡድኑ ሴራና ተንኮል እንደነበረም ጠቁመዋል። በወያኔ ዘመን 30 ቢሊዮን ምናምን ዶላር ደርስ ይችላል በእርዳታ የመጣ ያለው። የዛሬ 15 ዓመት 16 ቢሊዮን ነው፣ ከዛ በላይ ነው የነበረው። እስካሁን ደርሶ ይሆናል። ግን ዓለም ባንክ ራሱ የዛሬ 15 ዓመት በፊት ወደ ሀገር ውስጥ ከገባው የእርዳታ ገንዘብ ይበልጥ በዘረፋ ወደ ውጭ የወጣው የዶላር መጠን ይበልጣል ብሎ ነው የጻፈው ያለው። ተቋማት ፈርሰው ግለሰቦች ተቋም የሆኑበት ነው። ህግ ተጥሎ ግለሰቦች ህግ የሆኑበት ሀገር እንዲፈጠር አድርጓል። አሁን ተቋማት ምንም ነገር ስራ የላቸውም። የፍትህ ስርዓቱ የተበላሸ የፍትህ ስርዓት ነበረን። ለጉልበተኛ፣ ለገንዘበኛ፣ ለመልከኛ፣ ለሹመኛ የሚሰራ የፍትህ ስርዓት ነበረን። ድሃውንና ሌላውን ዜጋ ሊያስተናግድ ሊዳኝ የሚችል የፍትህ ስርዓት አልነበረንም። አሁን ለውጥ እየተደረገ ነው። ቡድኑ በዜጎች ላይ የሚፈጽማቸው ኢሰብአዊ ድርጊቶችና ወደር የለሽ ችግሮቹ ለዓለም ህዝብ ይፋ እንዳይወጣ በማድረግ ችግሩ ታፍኖ እንዲቆይ ማድረጉንም ምሁራኑ ተናግረዋል። በተለይም ቡድኑ ከኢትዮጵያ ህዝብ ስለዘረፈው ሀብትና ንብረት የዓለም አቀፍ ሚዲያ ትኩረት እንዳይሰጡት ለማድረግ የውጭ ሀገር ሚዲያ ባለሙያዎችን ጭምር የጥቅሙ ተጋሪ ሲያደርጋቸው እንደነበረም ተናግረዋል። ወያኔ ስልጣን ላይ በነበረበት ጊዜ የፈጸመውን ግፍ በደንብ ለተመለከተ ላካሄደውን ዘረፋ በደንብ ለመተለ በአንድ ቃል ተናግሮ የማያውቁ አይን ባወጣ መንገድ መከላከያ በተኛበት ፍጅት ያካሄዱ እንደ ማይካድራ አይነቱ ቦታዎች ላይ ንጹሐንን በመቶዎች አንገታቸውን ያረዱ ሰዎችን በደል እንደደረሰባቸው አድርጎ የሚጮሁበትን ሁኔታ አሁን በአልጀዚራ፣ በቢቢሲ፣ በዶቾቬለ አየ ነው። ኢትዮጵያ ውስጥ መንግስት የሚያደርገውን ነገር ለደቂቃ እንኳን እውነት ለመዘገብ ፈቃደኛ አይደለም። የወንበዴው ቡድን የከፈላቸው ሰዎች አሉ፣ ያደራጃቸው ሰዎች አሉ። እስከ ዕለተ ሞታቸው እነሱን እየተከተሉ ሲዘገቡ ነበር። ጁንታው በሀገር መከላከያ ሰራዊት ላይ ያደረሰው ጥቃትም የቡድኑን የጭካኔ ጥግ የሚያሳይ መሆኑን ነው ምሁራኑ የተናገሩት። በዘመነ ጁንታ የጥቅም ተጋሪ የነበሩት ዓለም አቀፍ ሚዲያዎችም መንግስት ህግን ለማስከበር እርምጃ በጀመረበት ወቅት ለጁንታው ጥብቅና በመቆም ጭምር የተሳሳቱ መረጃዎችን ለዓለም ህዝብ ሲያደርሱ የነበረ ሲሆን ይህም ትስስራቸውን በግልጽ ያመላከተ ተግባር መሆኑንም ምሁራኑ ጨምረው ገልጸዋል። ቀን አንበጣ ሲከላከል፣ ቀን እርሻ ቦታ ላይ ገበሬ ሲያግዝ ውሎ ደክሞት በተኛበት ቦታ ላይ በመሳሪያ በፈንጂ በማጭበርበር እራት ላይ ግብዣ ላይ እያለ ኢሰብአዊ የሆነ ጭፍጨፋ ማካሄድ ነው የተደረገው ያለው። ይሄ እንግዲህ እዛ ቁጭ ብሎ ከውጭ ወራሪዎች እየጠበቀ ልጆቻቸውን እያገባ የሚያገኘትን ደሞዙ እያካፈለ አንበጣ ሲያባረር እርሻ ሲያርስ አጨዳ ሲያጭድ አብሮ ማህበረሰቤ ነው ብሎ እናት አባቴ ወንድም እህቶቼ ናቸው ብሎ የተቀመጠውን ሰራዊት ነው የገደሉት። ስለዚህ ይሄ ከፋሽስት በላይ ነው ለኔ።